ቤታችሁ ውስጥ ጠንቋይ ቤት የሚሄደው ማን ነው? በእናንተ ፋሚሊ ውስጥ ወደ ጠንቋይ ቤት የሚሄደው አንቺ አላሽ ነሽ? ባለ አምኝ ነበር። አይዞሽ ቁሚ አንዴ እስቲ። አሁን እንዲህ ነው የሚሆነው፣ ነገሩ የሚሆነው ጌታ ይፈውስሻል። አሜን። እስቲ ከውስጥሽ ያሰርሽው ነጠላውን ስጪ እስቲ ለፍች። ጨባጨባሽ እንዳኛዬ እሱ ነው የኔ ዳኛ እንዳኛዬ እሱ ነው የኔ ዳኛ እግዚአብሔር የኔ ዳኛ ትክክል እውነተኛ ጌታ መልካም ነው። ማሚ መቼም ጠንቋይ ቤት የቱ ሰው አማክሮ አይሄድም። ጌታ መልካም ነው። በዛሬ ቀን እዚህ ቦታ ባይጸልይ ኖሮ እርግጠኛ ሆኜ ነው የምናገረው ከ13 ቀን በኋላ ሙሉ በሙሉ ድጋሚ እስከማይነሱ ሽባ ሆኖ በዛው ጥል ነበር። ሌላ ፎስ ፍለጋ ሄዶ ሌላ ጉዳይ ተጨምሮባቸው አላወቁም እንጂ በቤታችሁ አምላክ እግዚአብሔር የሚባለው አምላክ ሲጀመር ብዙ አይመለክም። እኔ ምልሽ እስከ ዛሬ ለምን ትዳር እንዳጣሽ፣ ለምን ልጅ እንዳጣሽ፣ ለምን ነገሮች ሁሉ እንደተቆለፈ ታውቂያለሽ? ምንም ማለት ነው። አሁን ህይወት የለ፣ ኑሮ የለ፣ ጠንካራ ሰው ማንም የለ፣ ትዳርም የለ፣ ልጅም የለሽም። ሲንግል ብቻሽ ቆመሽ ነው ማለት ነው። ዛሬ ነው ጸልያለሁ። የመጀመሪያ ካንቶ ጋር ልወዳጅ፣ ካንቶ ጋር ልስማማ፣ ካንቶ ጋር ልወዳጅ፣ ካንቶ ጋር ልስማማ። ምን ያደርግልኛል? ሌላ ምንሽ? ስንት ነው ያለሽው? ጠንቋይ ስንት ነው ያለሽው? እኔ አንዴ ነው አሁን ባለፈው የአበሻ መድኃኒት የሚሰጥ አለ ብለው ነው ሄድኩት። እና ከዛ ይሁን ሽማግሌ ናቸው። አሁን እንዲህ ሊሆን ነው። ያ ጊዜ ሁሉ ከዚህ በኋላ አትሄጂማ። ከዚህ በኋላ እኔ በፊትም አልሄድም ነበረ። ሰው ነው ይዞኝ ሄደው በጣም ስለሚያመኝ። አይዞሽ፣ አሁን ልትፈወሽ ነው። አሜን። ቀጥሎ በጌታም አይደለሽም አይደል? አይደለም። አሁንስ? አሁን ሆናለሁ። ይጨበጨባል። ሰላም በስቲ። እኔ እጸልያለሁ ነጠላ ሳያስፈልግሽ ሁለት እጅሽ ገፋርክሽ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ስሜ ይባረክ፣ ስሜ ይባረክ። እኔ ልጅ፣ እኔ ልጅ በዛሬ ቀን፣ በዛሬ ቀን ወደ አንተ መጥቻለሁ፣ ወደ አንተ መጥቻለሁ። ከዛሬ ጀምሮ፣ ከዛሬ ጀምሮ ዓለምን ክጃለሁ፣ ዓለምን ክጃለሁ። ሰይጣንም ክጃለሁ፣ ሰይጣንም ክጃለሁ፣ ሰይጣንም ክጃለሁ። በቤት ይኖራለሁ፣ በቤት ይኖራለሁ። አንተ ጌታ እንደሆንክ፣ አንተ ጌታ በልቤ አመኛለሁ፣ በልቤ አመኛለሁ። በአፌ መሰክራለሁ፣ በአፌ መሰክራለሁ። ስለአንተ ጌትነት፣ ስለአንተ ጌትነት በዓለም ሁሉ፣ በዓለም ሁሉ አወራለሁ፣ አወራለሁ። ከዚህ በኋላ፣ ከዚህ በኋላ ላንተ ላንተ ታማኝ ሆኜ ታማኝ ሆኜ እኖራለሁ፣ እኖራለሁ። የትላንትናው ኃጢአቴን የትላንትናው ኃጢአቴን ሁሉንም ሁሉንም ይቅር በለኝ፣ ይቅር በለኝ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ አሜን በል። አሜን። እስኪ ከዚህ በኋላ በስቲ ከዚህ በኋላ ድጋሚ አልመለስም፣ በስቲ ድጋሚ አልመለስም። ዛሬ እጄ ባንቺ አስቀምጫለሁ። ሰላምሽ ይመለስ፣ ህይወትሽ ሙሉ ይሁን፣ ታሪክሽ ተቀየረ፣ የጌታ ፈውስ ያገኘሽ፣ አባቴ ሁሉ ይሻል፣ ፈጽሞ አያገኘሽም። አሜን። አሰላምን አለሽ ቤት ያሰላ ነው። ሙሉ ፈወስኩሽ። ሰላም አድርጌያለሁ። አጠናውልሽ። እሰይ። እስኪ ሁለት እጆቻችሁ ከፈረም። ከዚህ በኋላ በዚህ ከዚህ በኋላ ነገሬ ሁሉ ተቀይሮ፣ ነገሬ ሁሉ ተቀይሮ በክብር እቆማለሁ፣ በክብር እቆማለሁ፣ በኃይል እቆማለሁ። ዛሬ ቃል ወጥቶ ምርኮ ይመለሳል። ነገሬ ተቀየረ። ጨለማ አያገኛችሁም። ከዚህ በኋላ ታማኝ ሰው ሆነ መሆን ትፈልጋለህ? ለጌታ ትወስናለህ? ወስናለሁ። ትወስናለህ? ወስናለሁ። እሺ፣ እኔ በርሲ እኔ ሾኔ ላይ ሾኔ ላይ የት ነው አንተ ያገሬ? ሾኔ ነ አሁን ያለ መኪና ሳይሆን 15 መኪናዎች ይኖርሃል። አማን
ወስጄዋለሁ በኢየሱስ ስም አሜን። አሁን ያለው ማኪና አከዱ ሁሉ ጥሩ አይደለም አይደለም? ጥሩ አይደለም። ጥሩ አይደለም። ጥሩ አይደለም። ዛሬ እንዲህ ቢጸልያለሁ በመኪናቴ ከተማው ይጠራል። አሜን። በጸጋ አስባለሁ። አሜን። በፋይናንስ አስባለሁ። ብዙዎችን ጋር ታሳርፋለህ። እስከ ዛሬ ወሮጤ ያላገኛው ወደ ሁሉ ወደ እጅ አሁን ይገባል። አሜን። ክብሪ ይመለሳል። አሜን። ታሪክን ይቀይራል። አሜን። ፈጽሞ ይሳካል። አሜን። ዛሬ የክብር ጊዜ ነው። አሜን። አንተም ዛሬ እዚህ የመጣው ማን ነው? ተወራርደህ ዛሬ ነገር ሁሉ ከላይ በመታል። እውነት ነው። እ? እውነት ሁሉ ዛሬ ያልቃል። አሜን። ያማረ ይሆናል። አሜን። በአንድ በኢትዮጵያ ሳይሆን በመላ በአፍሪካ ልትገለጽ አሁን ዘመሽ ደርሷል። አሜን። አሁን ጊዜሽ ደርሷል። አሜን። እኔ ከከተማ አንቺ በክብር ወጥተሽ አሜን በርካታ ሰዎች ይዘሽ ስትሄጂ አሜን በአጠገብሽ ደግሞ ጌታን የሚያቆና ጌታን የማያቆ በርካታ አህዛቦች አሜን በስርሽ ሆኖ ሲመገቡ ነው ማየው። አሜን። ለብዙዎች እናት አድርግሻለሁ። አሜን። በርካታ ባለራዮች ካንቺ ጋር ስራ ይሰራሉ። አሜን። ገና ታገለግኛለሽ። አሜን። እስኪ እኔ በስቲ እኔ ከዚህ በኋላ መንግስቱን እንጂ ምድራዊ መንግስት አላገለግልም። ካሁን በኋላ በክብር ቆማለሁ። እስከዛሬ ማለት ነው በግል በመንግስት በራስሽ ባለው በሁሉ አንቺ ወጥተሻል። አዎ። ቦታ ሊያዘም አሁን ግዘሽ ደርሷል። አሜን። የምትኝ እንደ ነምትኝ አንቺ ሳይሆን ማለት ነው እኔ በርካታ ሰዎችን ሰው በገመድ ይዞ እንደሚሄድ ሁሉ ጎትተሽ ዘሽ ትጂ ነው ማለት። አሜን። እግዚአብሔር በክብር ይገልጥሻል። እስኪ እኔ በስቲ እኔ በክብር ይገለጣለሁ። በኃይል ይገለጣለሁ። ነገሬ ሁሉ ያማረ ይሆናል። ካናዳ ቶሮንቶ እንገናኛለን። አሜን። ቁጭ በይ። የት ነው ቤትሽ አንቺ? ከውጭ አንዴ ቆም እስቲ። እንዴት ነሽ? የት ነው ቤትሽ? ጮኮ። ሀ? ጮኮ። ጮኮ ነሽ? ትመሰክሪያለሽ? አዎ። ባልሽ ይዘሽ መጣት ትፈልጊያለሽ? እንዴት ነው ያለ? ሁሉ ሰላም ነው? እግዚአብሔር ይመስገን። ለካ አብራችሁ መጣችሁ ነው? የመጀመሪያ የተቀባ ልጅ ትወልጃለሽ። አሜን። ሁለተኛ ነገር የመውጣት ጊዜ ደርሷል። አሜን። ሶስተኛ ነገር አንተ ከሶስት አይነት ከከባድ ሞት አመልጠ የመጣ ሰው ነህ። ከሶስት አይነት ከባድ ሞት? አዎ። እዚህ እጅን ከፋሩ ሳንዴ አንድ አዋጅ አውጃለሁ። ከዚህ በኋላ ሞትና ሀዘን አያገኛችሁም። አሜን። ቤታችሁ ሙሉ ይሆናል። አሜን። አሁን ከነጋ በኋላ ገና አመታችሁ ነው? አዎ። አለ ጌታ ህይወቴ ወደ መልካም ቦታ እኔ አሻግራለሁ። አሜን። ታሪክን ቀይሬ በክብር አቆማለሁ። አሜን። ልመልስልህ? አዎ። አውቀሃል? አዎ። ሶስት ቀን ውስጥ ታያለህ።